ሰላም ደህና ናችሁ? እንደ ቻናል ቤተሰቦች በዛሬው ቪዲዮአችን ላይ አፕሊኬሽን ኦፍ ፊዚክስ ኢን ኢንጂነሪንግ የሚለውን ዋን ፖይንት ቱን እናያለን። እንግዲህ ኢንጂነሪንግ ሲነሳ ብዙ አይነት ኢንጂነሪንግ ዲፓርትመንቶች አሉ ዩኒቨርሲቲ። እንግዲህ ከ12ኛ ክፍል ካለፋችሁ በኋላ ስትገቡ ትማሯቸው ማለት ነው። ሲቪል ኢንጂነሪንግ አለ፣ ኤሌክትሪካል ኢንጂነሪንግ፣ መካኒካል ኢንጂነሪንግ፣ ኮምፒውተር ኢንጂነሪንግ አለ፣ ሶፍትዌር ኢንጂነሪንግ አለ፣ በጣም ብዙ ናቸው። ኬሚካል ኢንጂነሪንግ አሉ፣ ብዙ አይነት ኢንጂነሪንግ ታይፖች አሉ። እና ደግሞ አሁን በዚህ ሰዓት ላይ በጣም ብዙ ኢንጂነሪንጎች እየወጡ ነው ከስር ማለት ነው፣ በተለያየ ፊልድ ላይ ማለት ነው። ለየብቻቸው ኢንቫይሮመንታል ኢንጂነሪንግ ምናምን የሚባሉት በእነኚህ ዙሪያ ላይ በእነኚህ ፊልዶች ላይ የፊዚክስ አፕሊኬሽን ምንድን ነው የሚለውን ነገር ነው በዚህ ቪዲዮ በደንብ የምናየው። እንግዲህ መጽሐፋችሁ ላይ ምንድን ነው የሚለው ፊዚክስ ጀነሬት ፋንዳሜንታል ኖሎጂ ካንድ ኢን ዲፈረንት ብራንች ኦፍ ኢንጂነሪንግ ይባላል። የተለያዩ ፋንዳሜንታል የሆኑ ቤዚክ ኖሎጂዎችን ጀነሬት በማድረግ ፊዚክስ ምን ይላል ይጠቅመናል ማለት ነው። ለምሳሌ የፊዚክስ ኖሎጂ የምንላቸው አሁን ብራንች ኦፍ ፊዚክስ ተምራችሁ መጀመሪያ ፊዚክስ ትምህርት ሲጀምሩ ዘጠኛ ፍሬ የተመራችሁት መካኒክስ አለ። መካኒክስ ካይናማቲክስ እና ዳይናሚክስን የሚይዝልን ማለት ነው። አሁን ዩኒቱ ላይ 12ኛ ፍሬ ፊዚክስ ላይ በተለይ መካኒክስ አለ። ቱ ዳይሜንሽናል ሞሽን የሚል በጣም ቤዚክ እና ሰፊ የሆነ ፓርት አለ ማለት ነው። እሱን አሁን ይሄኛው በደንብ ሰራላችኋለሁ። ሌላው ቴርሞዳይናሚክስ አለ፣ ኤሌክትሮማግኔቲዝም፣ አቶሚክ ፊዚክስ፣ ሞለኪላር ፊዚክስ፣ ኦፕቲክስ የሚባሉ የፊዚክስ ኖሎጂዎች አሉ። እና እነዚህ የፊዚክስ ኖሎጂዎች ለተለያየ ለኢንጂነሪንግ ጥቅም አላቸው። ለምሳሌ መካኒክስ ለሲቪል ኢንጂነሪንግ በጣም ይጠቅማል። በጣም ማለት ለሁሉም ይጠቅማል፣ ግን በጣም ለሲቪል ኢንጂነሪንግ። ቴርሞዳይናሚክስ ደግሞ ለኤሌክትሪካል ኢንጂነሪንግ እና ለኬሚካል ኢንጂነሪንግ ለምትገቡ ኤሌክትሮማግኔቲክስ የምዝጋ ለኤሌክትሪካል ኢንጂነሪንግ፣ አቶሚክ ፊዚክስ እነኝህም እንደዛው፣ ሞለኪላር ፊዚክስ የምንላቸው እነኝህ በስፔሻሊ ለኬሚካል ኢንጂነሪንግ፣ ኦፕቲክስ እና ሞለኪላር ፊዚክስ ለባዮሜዲካል ኢንጂነሪንግ። ያው ለዚህኛው ይሄኛው ይጠቅማል፣ ለዚህኛው ይሄኛው ይጠቅማል በማውራት አንችልም፣ ምክንያቱም ሁሉም ለሁሉም ይጠቅመናል የሆነ ቦታ ላይ እንደየንትኑ ማለት ነው። ስለዚህ እነኝህም ፋንዳሜንታል የሆኑ ኖሎጂዎችን ጄነሬት በማድረግ ፊዚክስ ለኢንጂነሪንግ በጣም ጠቀሜታ አለው ማለት ነው። ስለዚህ ምንድነው የምናደርገው? ሲቪል በጣም ኮምፕሌክስ የሆኑ ጥያቄዎችን ኢንጂነሪንግ ኩዌሽኖች ይመጣብናል። ለምሳሌ በጣም ኮምፕሌክስ የሆኑ ጥያቄዎችን እንድንሰራ ያደርገናል። እዚህ ጋር እንደምትመለከቱ መጽሐፋችሁ ላይ እዚህ ጋር የሆነ መንገድ አለ። በዚህ መንገድ ላይ መኪኖች አልፋሉ። መኪኖች ሲያልፉ የመኪኖቹ ክብደት ስንት ነው? የመኪኖቹ ክብደት ይሄ መንገድ መሸከም ይችላል የሚሉ ነገሮች የፊዚክስ ጥያቄ ይመጣል። ዚስ ቬሪ ኮምፕሌክስ ጥያቄ ነው። እዚህ ጋርም ድልድይ አለ። እዚህ ጋር እንደምትመለከቱት አሁን ድልድዩን ስትመለከቱ በዚህ ጋር በድልድዩ ላይ የሚያልፉ መኪኖች አሉ። እነኚህ መኪኖች በዚህ በድልድይ ላይ በሚሄዱ ጊዜ ይሄ ድልድይ በዚህ ጋር የሚሄዱትን መኪኖች ሀንድል ማድረግ ይችላሉ ወይ? መሸከም ይችላሉ ወይ? በዚህ ላይ የሚሄዱትን የሚሉ በጣም አስቸጋሪ ጥያቄዎች፣ ኮምፕሌክስ የሆኑ የፊዚክስ ፕሮብሌሞች ይመጡብናል። ስለዚህ እነኚህን ኮምፕሌክስ ፕሮብሌሞችን ዊዛውት አንደርስታንዲንግ ፊዚክስ ምንም አይነት ነገር መስራት አንችልም ማለት ነው። ስለዚህ ፊዚክስ በጣም ያስፈልገናል። እዚህ ጋር አክሱም ሐውልትን ስትመለከቱ አሁን በንፋስ ወደዚህ ሊገፋ ይችላል፣ መሬቱ ይሄንን መሸከም ይችላል ወይ? አክሱም ሐውልት ራሱ የቆመበት መሬት እንዴት ነው ሐውልቱን መሸከም የሚችለው? የአፈሩ ካፓሲቲ እንዴት ነው የሚለውን ነገር ሁሉ ለመረዳት ፊዚክስ ኖሎጂ ያስፈልገናል። የላሊበላ ውቅር አብያተ ክርስቲያን ልክ እንደዚያው ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ደግሞ በጣም ስካይ ስክሪፕተር አለ። በጣም እነኚህ ሰማይ ጠቀስ ፎቆች ናቸው። እነኚህም ፎቆች አፈሩ እንዴት ይሸከመልናል? እነኚህ ስቴብል ሆነው ወይም ወደ ሳይወድቁ እንዴት ነው የሚቆዩት? በጣም የሚሉት ነገሮች ለኮምፕሌክስ የሆኑ ፕሮብሌሞችን ለመመለስ ምን ይጠቅመናል ማለት ነው። ፊዚክስ በጣም አፕሊኬሽን አለው ማለት ነው። እንግዲህ አፕሊኬሽን ኦፍ ፊዚክስ ኢንጂነሪንግ ላይ በጣም ከፍተኛ ነው ማለት ነው። ሶ ጠቅላላ አድርገን ስናየው ምንድነው የምናገኘው? አፕሊኬሽን ኦፍ ፊዚክስ እንግዲህ የማይገባበት የኢንጂነሪንግ ፓርቲ የለም ማለት ነው። ሶ በሲቪል ኢንጂነሪንግ በተለያዩ ኢንጂነሪንጎች ላይ እንዴት ነው አፕሊኬሽኑን የምናየው የሚለውን ነገር አሁን ዲፕሊ እናያለን እንጂ ጠቅላላ ስናደርገው ፊዚክስ ፕሮቫይድ ፋንዳሜንታል ኖሎጂ ፎር ቫሪየስ ኢንጂነሪንግ ፊልድ፣ ለተለያዩ ቫሪየስ ኢንጂነሪንግ ፊልዶች ፋንዳሜንታል ኖሎጂ ፕሮቫይድ በማድረግ ፊዚክስ ይጠቅመናል ማለት ነው። ለምሳሌ ቅድም እንደነገርኳችሁ መካኒክስ አለ፣ ቴርሞዳይናሚክስ አለ፣ ኤሌክትሮማግኔቲዝም፣ አቶሚክ ፊዚክስ፣ ሞለኪላር ፊዚክስ። እነኚህ ኖሎጂዎች በደንብ ካሉ ኢንጂነሪንግን ለመረዳት በጣም ይቀለናል ማለት ነው። ስለዚህ አንደርስታንዲንግ ኦፍ ፊዚክስ ኮምፕሌክስ የሆኑ ጥያቄዎችን ለሶልቭ ለማድረግ ይጠቅመናል የሚለውን ነገር ጀነራል ላይ ይዛርጋችሁ ዝጋ መያዝ ትችላላችሁ። ከዚህ በኋላ የምናየው ምንድን ነው? ዘ አፕሊኬሽን ኦፍ ፊዚክስ ኢን ዲፈረንት ፊልድ ኦፍ ስታዲ ኢን ኢንጂነሪንግ ማለት ነው ምንድን ነው የሚለውን ነገር እናያለን። መጀመሪያ እዚህ ጋር እንደምትመለከቱት ሲቪል ኢንጂነሪንግን ላይ ፊዚክስ ምን ይጠቅመናል? አሁን ለምሳሌ እናንተ እኔ ለምሳሌ ቁጭ አልኩት አሁን ቤት ውስጥ ነው። እናንተ ቤታችሁ ውስጥ ትቀመጣላችሁ፣ በመኪና ውስጥ ስትሄዱ መንገዱ የተሰራበት። እንግዲህ ሲቪል ኢንጂነሪንግ ሲባል በጣም የድሮ በጣም የመጀመሪያው ኢንጂነሪንግ ፓርት ነው ባይዘ እና መጀመሪያ ኢንጂነሪንግ ሲመጣ ሲቪል ኢንጂነሪንግ ነው የመጣው።
በጦርነት አማካኝነት አሁን ለምሳሌ እንደዚህ ስትሄድ ቤቶች ይፈርሳሉ፣ መንገድ ድልድዮች እንትን ይባላሉ ምናምን። ያንን እኛን ነገሮች ደግሞ ሲቪል ኢንጂነሪንጎች እየተከተሉ ያስተካክላሉ ማለት ነው። ኢንተረስቲንግ ፓርት አለው በጣም ደስ የሚል ማለት ነው። እና ሲቪል ኢንጂነሪንግ ምንድን ነው የሚሰራው? አንድ ሲቪል ኢንጂነር የተባለ ሰው ምንድን ነው የሚሰራው ስንል፣ ሲቪል ኢንጂነር ኢንቮልቭስ ኢን ዲዛይን ዲዛይኒንግ ኤንድ ቢልዲንግ ስትራክቸር ላይክ ስካይ ስክሪፕተር ሮድ ብሪጅ ዳምስ ሬልዌይ ዩዚንግ ፊዚክስ ኖሎጂ ይላል። ምንድን ነው ፊዚክስ ኖሎጂን በመጠቀም ምን ያደርጋል? ዲዛይኒንግ ቢልዲንግ ስትራክቸር። ዲዛይኒንግ ቢልዲንግ ስትራክቸር ማለት ምን ማለት ነው? ዲዛይን ስንል መጀመሪያ የሌለ ነገር መፍጠር ማለት ነው። አሁን እንግዲህ ፈጣሪኛ ፈጠረ ቤት ደግሞ አሁን ስታዩ አንድ ኢንጂነር ከመጀመሪያው ጀምሮ እስከ መጨረሻው ድረስ ምንም የሌለ ቤት ፈጥሮ አሳያችኋል ነው። ምን ዲዛይኒንግ ስቴጅ አለው። አሁን እንግዲህ መጀመሪያ ምን ይደረጋል? ጥናት ይጠናል። ቤቱ የት እንደሚሰራ ቦታው ኮምፓውንድ ምናምን ይጠናል ማለት ነው። ከዛ ቦታው መሬቱ ምናምን ከተገኘ በኋላ እዛ ላይ ቤት ለመስራት ዲዛይን ይወጣል። ዲዛይን ሲባል እንግዲህ ምን አይነት ቤት ነው፣ ጂ ፕላስ ስንት ነው የሚሆነው፣ ፎቅ ከሆነ ምን ለምንድን ነው የሚያገለግለው፣ ለኮመርሻል ነው፣ ለንግድ ምናምን ነው፣ ወይስ ደግሞ ለመኖሪያ ቤት ነው፣ ወይስ ደግሞ ለምንድን ነው፣ ጥቅሙ ምንድን ነው፣ ለቢሮ ነው የሚለው ነገር ይለያል። ከዛ በኋላ ስንት ክላሶች አሉት እንደ ፋንክሽኑ ማለት ነው ምናምን፣ ሁሉም ነገር ዲዛይን ይደረግና ኮምፒውተር ላይ እዚህ ጋር እንደምትመለከቱት ይሄ ጋር በኮምፒውተር ዲዛይን ይደረጋል ማለት ነው። ሲቪል ኢንጂነሪንግ ኮምፒውተሩ ላይ የተለያዩ ትምህርት የኮንስትራክሽን ላይ የምትጠቀሟቸው ሶፍትዌሮችን ትጠቀማላችሁ። ለምሳሌ ኤታፕስ የሚባል አለ፣ አውቶካድ የሚባል አለ። ችሎ ሰምታችሁ ታወቃችሁ። እነዚህ ነገሮች ከአሁኑ ብትለምዱ ለእናንተ በጣም አሪፍ ነው ብዬ አስባለሁ እና በጣም ያዋጣችኋል። ጀስት ማውዝ ነክታችሁ ነበር የምትቀበሉት ሙያው ካላችሁ ማለት ነው። እና ከዛ በኋላ እዚህ ኮምፒውተር ላይ የሚደረጋል ዲዛይን ይደረጋል ማለት ነው። ነምበር ኦፍ ፍሎሮቹ ስንት አይነት ፍሎር እናያለን፣ ለምን የሚጠቅመን ሁሉም ነገር ማለት ነው። ከዛ በኋላ ስትራክቸሩ ያ ቤቱ ቦታው ከተለየ በኋላ ያ አፈሩ ያንን ምን ያክል ነው ወደ ውስጥ ፋውንዴሽን መቆፈር ያለበት የሚለው ነገር ይወሰናል። ከዛ ፋውንዴሽኑ ይቆፈርና ተታይ መሰረቱ ይጣላል እያለ ስትራክቸሩ ያልቃል። ከዛ ፊኒሽ ግራም ይኖራል። ስለዚህ ዲዛይን ያደርጋሉ ቢልዲንግ ስትራክቸሮች። እነኚህ ቢልዲንግ ስትራክቸሮች ምን ሊሆኑ ይችላሉ? ስካይ ስክሪፐር ማለት እነኚህ ሰማይ ጠቀስ ፎቆች ማለት ነው። መጽሐፋችሁ ላይ ቅድም እንዳያችሁት እዚ ጋ የምትመለከቱት ይሄኛው ማለት ነው፣ ከብሪጁ ቆን ያለው ይሄኛው ፓርቲ ይሄ መጽሐፋችሁ ላይ ያለው ማለት ነው። ከብሪጅ ጎን ያለው አይ ቲንክ ይሄኛው አዲስ አበባ ውስጥ ነው የሚገኘው እና የአፍሪካ ህብረት ምናምን መሰብሰቢያ መሰለኝ ይሄኛው እዚህ ጋር ያለው ፓርት ማለት ነው። ሶ እነኚህ ነገሮች ስካይ ስክሪፕተሮችን ዲዛይን ያደረጋ ማለት ነው፣ አንድ ሲቪል ኢንጂነር ማለት ነው። ሶ እነኚህን ዲዛይን ከነኚህ በተጨማሪ ከስካይ ስክሪፕተር መንገዶችም ዲዛይን ያደርጋል። መንገድ እንግዲህ አሁን ብዙ አይነት መንገድ ነው ያለው፣ ውስጥ ለውስጥ ከተማ ውስጥ የሚሄድ ሀገር አቋራጭ ብዙ መንገዶች አሉ። እነኛ መንገዶች ሲቪል ኢንጂነር ዲዛይን የሚያደርጋቸው። መንገድ ዲዛይን እንዴት ነው የሚደረገው ስትሉ፣ ምን ያክል ነው መነጠፍ ያለበት ኮንክሬት? እንግዲህ መንገድ እንግዲህ በጣም ትልቅ ፕሮጀክት እና ብዙ መሬት ላይ የሚያልፍ ነው። ስለዚህ ከተለያየ ከቦታ ቦታ ሲሄድ ምን አይነት ነው፣ እዚህ ጋር ምን ሊያጋጥም ይችላል? የአፈር መንሸራተት ወይም የመሬት መንሸራተት ሊያጋጥመን ይችላል ወይ? መንገዱን ከሰራ በኋላ እንዴት ነው አዋጭነቱ ምናምን፣ ሁሉም ነገር ይጠናል። ድልድዮች አሉ። አሁን አንዳንድ ሁለት ቦታዎችን ለማገናኘት መሰለኝ ወንዝ የሚቋረጥበት ቦታ ካለ እነኛን ዲዛይን ለማድረግ እና ዳም ግድብ ለምሳሌ ገርድ ዘገርድ ማለት ገርድ ማለት ኢትዮጵያ ግሬተስት ኢትዮጵያ ሪናይሰንስ ዳም ማለት ነው። እነኚህን ዲዛይን የሚያደርጋቸው ሲቪል ኢንጂነር ነው ማለት ነው። ሬልዌይ የምንላቸው እነኚህ ሬልዌይ እነኚህ የባቡር መንገዶች እነኚህን ሁሉ ግን ዲዛይን ስናደርግ የፊዚክስ እውቀት እንጠቀማለን የሚለን ኢት ሃዝ ቢን ፕራክቲስድ ሲንስ አንሽንት ሲቪላይዜሽን። ቅድም እንደነገርኳችሁ ነው፣ እዚህ ጋር አንሽንት ሲቪላይዜሽን ከመጣ ጀምሮ ፕራክቲስ እየተደረገ ነው። ጦርነት የዓለም ጦርነት ምናምን ባለ ጊዜ ራሱ ማለት ነው በ18ኛው ሴንቸሪ ዴቨሎፕመንት ኦፍ ላው ሞሽን ፓወር ኢነርጂ እነኝን ነገሮች ሁሉንም ነገር አኩሬትሊ በኮንስትራክሽን ላይ የምንጠቀማቸው ናቸው። እዚህ ጋር ግን ዴቨሎፕመንት ኦፍ ኢነርጂ ስንል በተለይ በጣም ፋንዳሜንታል የሆነ ፊዚክስ ሎዎች መካከል ላው ኦፍ ኮንዘርቬሽን ኦፍ ኢነርጂ ነው። ኢነርጂ ኢዝ ናይዘር ክሬትድ ኖር ዲስትሮይድ በት ኢት ካን ቢ ትራንስፎርምድ ፍሮም ዋን ፎርም ኦፍ ኢነርጂ ቱ አናዘር ፎርም ኦፍ ኢነርጂ ይላል አይደል? ሌላው ላው ኦፍ ኮንዘርቬሽን ኦፍ ሞመንተም እና ላው ኦፍ ኮንዘርቬሽን ኦፍ ማስ፣ እነኝህን ዳይናሚክስ ላይ በደንብ አሳያቸዋለሁ እና በጣም ቤዚክ ናቸው። ሁሉም ነገር ከዚህ ነው የሚነሳው ማለት ነው። ስትሄዱ ማንኛውንም ነገር በምትሰሩ ሰዓት የተለያዩ ነገሮች ማለት ነው በጣም ፕራክቲካል አፕሊኬሽን አላቸው። ለማንኛውም ሲቪል ኢንጂነሪንግ ይህን ይመስላል። ምንድን ነው አንድ ሲቪል ኢንጂነር የሚሰራው ብትባሉ አሁን ታውቃላችሁ ማለት ነው። በደግሞ ሲቪል ኢንጂነሪንግ ላይ በጣም ብሮድ ኮንሴፕት ነው። አዲስ አበባ ዩኒቨርሲቲ ለምሳሌ በሲቪል ኢንጂነሪንግ ስር ሲቪል ኤንድ ኢንቫይሮንመንታል ኢንጂነሪንግ ተብሎ ነው የሚሰጠው እና ወደ 6 አይነት ኢንጂነሪንጎች ይሰጣሉ።
ብዙ ናቸው። ውስጡ ትራንስፖርት ኢንጂነሪንግ አለ፣ ሃይድሮሊክስ ኢንጂነሪንግ አለ፣ ጂኦቴክኒካል ኢንጂነሪንግ። ጂኦቴክኒካል ኢንጂነሪንግ የሚባለው ምን መሰላችሁ? የሆነ ቢውልዲንግ የሆነ መሬት ላይ ሲሰራ ያ መሬቱ ወይም ያ አፈሩ ያ ቢውልዲንግ እንዲኖ መሸከም የሚችለው የሚለውን ነገር ነው የሚያጠናልን። ሃይድሮሊክስ ኢንጂነሪንግ ደግሞ ስለ ወተር ነው፣ ስለ ዳም ምናምን፣ ግድቦች፣ እነኝህን ማንኛውንም ከውሃ ጋር የሚነካኩ ስትራክቸሮችን በምንሰራ ጊዜ ምን መደረግ አለበት። ትራንስፖርት ኢንጂነሪንግ ደግሞ እነኝህ ትራንስፖርቴሽን ላይ አሁን እንደ ሀገር ስታስቡት ራሱ የትራንስፖርት ሚኒስቴር አለ፣ በዛ ስር በቃ እንደዚ አይነት ማለት ነው። ስትራክቸራል ኢንጂነሪንግ፣ ስትራክቸራል ኢንጂነሪንግ ደግሞ እዚጋ የምትመለከቱትን ስትራክቸር ዲዛይን የሚያደርጉ ናቸው። አሁን መጀመሪያ ኮምፒውተር ላይ ካርታ ይሰራል፣ ከዛ ፕሪንት ተደርጎ ይወጣል፣ ከዛ ለኢንጂነሩ ይሰጣል። እዚጋ ይሄው እዚጋ እንደምትመለከቱት እዚጋ ያሉ በኮምፒውተር ወይም እዚጋ ከተሰራ በኋላ ይሄንን ካርታውን እያነበበ ይሰራል ማለት ነው። እናንተ ሲቪል ኢንጂነር ሆናችሁ ስራ ስትቀጠሩ እንደምታደርጉ በጣም ፕሮፌሽናል ከሆናችሁ ዲዛይን ማድረግ በኮምፒውተር እንደነገርኳችሁ አውቶካድ ላይ ምናምን ቤቶቹን ዲዛይን ማድረግ በጣም አሪፍ ነገር ታገኛላችሁ። ከዛ ሁለተኛው ስቴፕ ላይ ስትሄዱ ደግሞ ዲዛይን የተደረገውን እያነበባችሁ ላቡ ከላሉ እነሱ እያነበባችሁ እነሱን ኦርደር በማድረግ ማሰራት ነው ማለት ነው። እና ካርት ይሰጣችኋል፣ ድሮይንጉን ድሮይንግ ይዛችሁ ማንበብ። ስለዚህ ድሮይንግም ኢንጂነሪንግ ላይ በጣም ያስፈልግ የሚያስፈልግ በዛው ልክ ነው። ስለዚህ ብዙ አይነት አማራጭ አሉ ሲቪል ኢንጂነሪንግ ተምራችሁ ሰው ወደ ስራ አለመትገቡ ከሆነ። ሁለተኛው መካኒካል ኢንጂነሪንግ ነው። መካኒካል ኢንጂነሪንግ ሲነሳ መካኒካል የሆኑ ኦብጀክቶች በውስጣችን ይመጣሉ። ለምሳሌ የተቀመጣችሁበት ወንበር፣ የምትበሉበት እቃ ሊሆን ይችላል፣ መኪና፣ የምትጠቀሙበት መኪና ሊሆን ይችላል። ማንኛውንም አይነት ስራ ለመስራት የምትጠቀሙባቸው እቃዎች፣ ሁሉን ነገሮች የሚያመርታቸው ማለት መካኒካል ኢንጂነር ነው። ስለዚህ መካኒካል ኢንጂነር ዩቲላይዝ ማቴማቲክስ እና ሳይንስ ፊዚክስን ይጠቀማል እነዚህን ነገሮች ለማለት። አሁን ለምሳሌ ማትስን እንዴት ይጠቀማል ስትሉ የምትጠቀሙበት የማንበቢያቸው ቴብል ሌንግዝ እና ዊዲዝ አሉ አይደለ? ሌንግዙን እና ዊዲዙን ሰርቶ ኤሪያው ምናምን ሰርቶ ነው የሚሰራላቸው። ዛዲስ መካኒ የምትጠቀሙበት በር በሩን ለምሳሌ ስትከፍቱት ኤሪያ ምናምን አለ። ስለዚህ ማቴማቲክስን ተጠቀመዋል ነው ሳይንስን ፊዚክስን የሚጠቀምና የተለያዩ ኦብጀክቶችን ለእኛ ኢምፖርታንት የሆኑ ኦብጀክቶችን የሚያመርትልን መካኒካል ኢንጂነሪንግ ነው። መካኒካል ኢንጂነሪንግ ለምሳሌ የተለያዩ ነገሮች አሉ። ለምሳሌ ስለ አይሮፕላን ኮምፖነንቶቹ እያንዳንዶቹ መካኒካል ኢንጂነር ያመርታቸውና ከዛ ይገጣጠማሉ ምናምን ከዛ በኋላ ይሰራ ማለት ሰው። መካኒካል ኢንጂነር ዩቲላይዝ ዘ ኮንሴፕት ኦፍ ማቴማቲክስ ሳይንስ ፊዚክስ ማቴማቲክስ ሳይንስ ቱ ክሬት መካኒካል ሲስተም። የተለያዩ መካኒካል ሲስተሞች ነው ክሬት የሚያደርጉ። ለምሳሌ ኢንጂን፣ እነዚህ ነዳጅ ናቸው። ማኒፋክቸሪንግ ኢኩመንት፣ የተለያዩ የፋብሪካ ውስጥ የሚገኙ ኢኩመንቶች አሉ። ቪክል መኪናዎች፣ እነኚህ መኪናዎች ሁሉንም አብዛኞቹ መኪናዎች ፕሮዲስ የሚያደርጓቸው እነኚህ ሮቦቲክስ ምናምን ነገር አሉ እና መካኒካል ኢንጂነር ናቸው ማለት ነው። ዩቲላይዝ ኮንሴፕት ላይ መካኒክስ ዳይናሚክስ አይሮዳይናሚክስ ቱ ኢንሹር ሲስተም ፌለር። ሲስተም ፌለር ለምሳሌ ፌል ሊያደርግ ይችላል የሆነ ኦብጀክት። ለምሳሌ ቁጭ ያላችሁበት ወንበር ፌል ሊያደርግ ይችላል። የምትቀመጡበት ቤት፣ የምትኖሩበት ቤት ፌል ሊያደርግ ይችላል። እነኛ ፌሎችን አናላይዝ ያደርጋል ማለት ነው። ስለዚህ ለእነኛው ዋስትና ይሰጠናል ማለት ነው። መካኒካል ኢንጂነሪንግ ላይ መካኒካል ኢንጂነሪንግ በቃ የሆኑ ኮምፖነንቶች ማምረት ነው እና በተለይ አሁን እናንተ ሰፈራችሁ ጋራጅ ምናምንና የሚሰሩ ልጆች ካያችሁ ዛት የዘ ፓርት ኦፍ መካኒካል ኢንጂነሪንግ መካኒካል ኢንጂነሪንግ ስር ያሉ ናቸው ማለት ነው። ያው በጣም ፈጠን ንምረው ለቶሎ ለመጨረስ ነው። እዚጋ የምትዋቸው ነገሮች ሁሉም ነገሮች የሚመረጡ በመካኒካል እነ ጅ የምንላቸው መኪኖች መመረታቸው ባይ ዩዚንግ ዘ ኮንሴፕት ኦፍ መካኒካል ኢንጂነሪንግ ነው ማለት ነው። እዚጋ የምትመለከቱት ደግሞ ኤሌክትሪካል ኢንጂነሪንግ ነው። ኤሌክትሪካል ባይዘባ አብዛኞቻችሁ ቤታችሁ ውስጥ አንድ ኢንጂነር ወንድሞ የማየት ሊኖራችሁ ይችላል እና ኤሌክትሪካል ኢንጂነሪንግ ምንድን ነው የሚሰራው? አንድ ኤሌክትሪካል ኢንጂነር ምንድን ነው የሚሰራው? ኤሌክትሪካል ሲባል ኤሌክትሪሲቲ መብራት ምናምን ወደ ውስጣችን ይመጣላችሁ ማለት ነው። እና ኤሌክትሪካል ኢንጂነሩ ኢንቮልቭስ ዲዛይኒንግ ሰርኪዩት ላይክ ሞተር፣ የተለያዩ ሰርኪዩቶችን ዲዛይን ያደርጋሉ። ለምሳሌ ሞተር፣ አፒሊያንስ ኤንድ ኮሚኒኬሽን ሊንክ፣ ኮንቨርቲንግ ኤሌክትሪካል ኢንቱ መካኒካል ኤነርጂ፣ ታርማል ፎርም ሪኳየር አንደርስታንዲንግ ዘ ፊዚካል ኮንሴፕት ላይክ ኤሌክትሮማግኔቲዝም መካኒክስ ኤንድ ቴርሞዳይናሚክስ። አሁን ኤሌክትሪካል ኤነርጂ ላይ የተለያየ አሁን አንድ ነገር ልንገራቸው። አሁን የኢትዮጵያ ህዳሴ ግድብ ወይም ገርድ የምንለው አሁን ግሬተስት ኢትዮጵያ ሪናይሰንስ ዳም የምንለው ምንድነው ጥቅሙ? አንደኛ ኤሌክትሪሲቲ ፕሮዲስ ያደርጋል፣ ሁለተኛ እንደ መዝናኛ ሆነ ያገለግላል፣ ሶስተኛ ለኢሪጌሽን ፐርፐዝ ያገለግላል። ኤሌክትሪሲቲ ፕሮዲስ ያደርጋል ስንል እንዴት ነው? መጀመሪያ ወተር ኤነርጂ አለ። ወተር ኤነርጂ ይመጣና የሆነ ተርባይን ሲመጣው ኤሌክትሮ የሆነ ከዛ ወደ ኤሌክትሪሲቲ ይቀየራል። ይሄ ምን ይሄ በምንድን ነው ገበርድ የሚደረገው ካላችሁ ባይ ዩዚንግ ዘ ኮንሴፕት ኦፍ ፊዚክስ ነው። ፊዚክስ ላይ ምን የሚል ኮንሴፕት ተምራችኋል? ኤነርጂ ኢዝ ናይዘር ክሬትድ ኖር ዲስትሮይድ በት ኢት ካን ቢ ትራንስፎርምድ ፍሮም ዋን ፎርም ኦፍ ኤነርጂ ቱ አናዘር ፎርም ኦፍ ኤነርጂ የሚል ህግ ተምራችኋል። ዚስ ኢዝ ኮንዘርቬሽን ኦፍ ኤነርጂ አይደል? ምንን ወተር ኤነርጂ ነበረ፣ ያንን መካኒካል ኤነርጂ ወደ ምን ተቀየረ? ወደ ኤሌክትሮማግኔቲክ ኤነርጂ ተለ ወደ ኤሌክትሪክሲቲ ተቀየረ። ኤሌክትሪክሲቲውን ደግሞ ቤታችሁ ታመጡትና ወደ ሂት ኢነርጂ ትቀይሩትና ምሳ ምናምን ታዘጋጁበታላችሁ አይደለ? ከዛ ደግሞ እንደዛ እያላችሁ ኤነርጂ ይቀያየራ ማለት ነው። ምን ለማለት ነው አሁን እዚህ ጋር
አፕሊኬሽን ኦፍ ፊዚክስ በተለያዩ ኢንጂነሪንግ ፊልዶች ውስጥ ያለውን እያየን አሁን ስለ ኤሌክትሪካል ኢንጂነሪንግ ለመንገድ እየነገርኳችሁ እንጂ አይደለም። እና ኤሌክትሪካል ኢንጂነሪንግ ላይ አራት አይነት ምናምን ስትሪም አለው። ዩኒቨርሲቲ ስትገቡ ትመርጣላችሁ። ለምሳሌ አራት ዓመት ከተማራችሁ በኋላ አራተኛው ዓመት ላይ ኮሚኒኬሽን የሚባል አለ። በኮሚኒኬሽን ስር የሚሰራ እነዚህ ቴሌኮሙኒኬሽን ምናምን እዛ ውስጥ ገብታችሁ መስራት የምትችሉ ከሆናችሁ እና ኮምፒውተር ኢንጂነሪንግ አለ። ከኮምፒውተር ሃርድዌሮች ምናምን የምትሰሩ በዛ ዙሪያም አለ። ፓወር ኢንጂነሪንግ የሚባል አለ። ፓወር ኢንጂነሪንግ ለምሳሌ ቤታችሁ ውስጥ መብራት መቀጠል፣ ይሄ ኢንስታሌሽን ይባላል። በየቤት ውስጥ መብራት መቀጣጠል ነገሮች አሉ። በቃ እንደዚህ አይነት የሆነ ፎቅ ተሰርቶ ሲያልቅ ሙሉ መብራቱን መስራት። እንደ ደግሞ ላይቲንግ ሮድ የሚል ሰምታችሁ ታውቃላችሁ መሰለኝ። የሆነ ሰዓት ተምራችሁ ካወቃችሁ ላይቲንግ ሮድ ማለት መብረቅ እንዳይመታው የሆነ ቤት ወይም ደግሞ አሁን መኪና ውስጥ በመብረቅ አደጋ ሰው ሞተ ሲባል ሰምታችሁ ታውቃላችሁ አይደል? እኔ ሰምቼ አላውቅም። ለምንድን ነው እዛ መኪና ውስጥ ላይቲንግ አሉት? እነኛን መከላከል የሚችሉ ነገሮች እነኛን ሁሉ ኢንስታሌሽን ይሰራልናል ለማንኛውም ማለት ነው። እና ኤሌክትሪካል ኢንጂነሪንግ የተለያዩ ኤነርጂዎችን ኮንቨርት ያደርጋል ወደ መካኒካል ኤነርጂ እና ወደ ተርማል ኤነርጂ መካኒካል። ስለዚህ እዚህ ጋር ምንድን ነው የሚለን የኮንቨርቱ መካኒካል ኤነርጂ ኤንድ ተርማል ኤነርጂ፣ ተርማል ቴምፕሬቸር ማለት ነው። አንደርስታንዲንግ ባይ ዘ ኮንሰፕት ኦፍ ፊዚክስ ስፔሻሊ ዘ ኮንዘርቬሽን ኦፍ ኤነርጂ ማለት ማለት መካኒክስ እነኝ ኤሌክትሮማግኔቲዝም ሁሎች ተጠቅመው። ስለዚህ ይሄ ነው ኤሌክትሪካል ኢንጂነሪንግ ላይ የምትገቡ ተማሪዎች ለመግባት መማር የምትፈልጉ ካላችሁ ያው ብዙ ነገር ኔክስት ታገኛላችሁ። እዚጋ እንደምትመለከቷቸው ሰርኪዩት አለ፣ ሰርኪዩት የሚባል ኮርስ አለ በዩኒቨርሲቲ ኤሌክትሪካል ኢንጂነሪንግ በጣም የምትማሩት እና እዚህ ጋር እነኝ መንገዶች ምናምን ሲዘረጋጉ የምታዩቸው ቦታ ክፍለ ሀገር ለምሳሌ ከአንድ ቦታ ወደ እንደዚህ አይነት ቦታዎች ታያላችሁ ብዙ ጊዜ ማለት ነው። ሌላው ኬሚካል ኢንጂነሪንግ ነው። ኬሚካል ኢንጂነሪንግ ብላ የሚሰራው ኬሚካል የሚል ነገር ስለሆነ አሁን እስካሁን ምን አየን? ሲቪል ኢንጂነሪንግን አየን፣ ኤሌክትሪካል ኢንጂነሪንግን አየን፣ መካኒካል ኢንጂነሪንግን አየን። ከአሁን ደግሞ ኬሚካል ኢንጂነሪንግ እና የፊዚክስ ልዩነቱ ነው። ኬሚካል ኢንጂነሪንግ ኢንቮልቪንግ ዘ ዲዛይን ኦፍ ኢኩዊፕመንት ኤንድ ፕሮሰስ ኢን ዲፋይኒንግ ሮ ማቴሪያል ኤንድ ፕሮሰሲንግ ኬሚካል ማለት ነው። የተለያዩ ኬሚካሎችን ፕሮሰስ የሚያደርጉ ማቴሪያሎችን ፕሮዲስ የሚያደርግለት ኢትሪል ኦን ፊዚክስ ኬሚስትሪ ፊዚክስ ነው። አንደርስታንዲንግ ሞለኪል ፕሮፐርቲ አተም ቦንዲንግ ሞለኪላር ዳይናሚክስ ኤነርጂ ቼንጅ ፍሮም ቴርሞዳይናሚክስ እና ይህን ሁሉ ተጠቅመን አሁን ኬሚካል ስትበር ኬሚስትሪ ላብራቶሪ ስትገቡ ጥርሳችሁን ስትቦርሽ ጠዋት ተነስታችሁ ምድር ብትጠቀሙት የጥርስ ቦርሽ አውትፑት እና ደግሞ የምንጠቀማቸው እያንዳንዳቸው የሆነ ነገር ኮስሞቲክስ ሊሆን ይችላሉ። የተለያዩ ነገሮችን የሚያመርትልን ኢትስ ኬሚካል ኢንጂነሪንግ ፕሮፖርሽን አይደል? እኛውን የእኛ ቤተሰቦች ምናምን ሳይማሩ የተማሩ ኬሚካል ኢንጂነሪንግን ያውቁታል። ለምሳሌ ወጥ ምናምን ቤት ውስጥ ሲሰሩ ጫውን እንደዚህ በመጠን ያውቁታል ሳይለኩ ምናምን ግን ዚስ ኢዝ ኬሚካል ኢንጂነሪንግ የሆነ ነገር ስትደበላልቁ ምናምን አይደል ያለከት በዚያ ሁሉም ሳይንሶች የሆነ ነገር ታይቶ ነው የመጡት እና ኬሚካል ኢንጂነሪንግ በእነኛ ላይ ዲፔንድ ሆኖ ነው የሚሰራለን ማለት ነው። እና ኬሚካል ኢንጂነሪንግ ኢንቮልቪንግ የተለያዩ ኢኩዊፕመንቶችን ዲዛይን ያደርጋል እና የተለያዩ ሮው ማቴሪያሎችን ሪፋይን ያደርጋል፣ ያወጣል፣ ፕሮሰስ ያደርጋል፣ ኬሚካል ሪአክሽን ዲካሄድ ያደርጋል። ስለዚህ ኬሚካል ኢንጂነሪንግ ሪሊ ዲፔንድ ኦን ፊዚክስ ፊዚካል ኬሚስትሪ። ፊዚካል ኬሚስትሪ ማለት ፊዚክስ እና ኬሚስትሪ አንድ ላይ ያሉበት ሪሌሽንሽባቸው ነው። ፊዚክስ ሎዎች ላይ ዲፔንድ ይሆናል። አንደርስታንዲንግ ሞለኪላር ፕሮፐርቲ፣ አተም ቦንዲንግ፣ ሞለኪላር ዳይናሚክስ ኬሚስትሪ ላይ ነው። ግን ኬሚስትሪ ቱቶሪያል ሰራላችሁ በደንብ እዛ ላይ የምናየው ይሆናል ማለት ነው። ኬሚካል ኢንጂነሪንግን ያው ሰብስክራይብ ብቻ አድርጉ። ሁሉንም ትምህርት ሰራላችኋለሁ ዩኒቨርሲቲ የሚያሉትን ምንም አይነት ዲፓርትመንት ውስጥ ብትገቡ የተለያዩ ቲዮሪዎችን ስለምሰራ ሰብስክራይብ አድርጉ። ጓደኞቻችሁ ሼር ማድረግ እዚጋ የሚሰሩትን ነገሮች ማየት ትችላላችሁ ነው ባጭሩ። ስለ ይህን ይመስላል ኬሚካል ኢንጂነሪንግ። ሶ ኔክስት ምንድን ነው የምናየው? ቴክኖሎጂ ጀነሬቲንግ ኒው ፊዚክስ። አሁን ቴክኖሎጂ ላይ ፊዚክስ ምን አይነት ጥቅም ይዞልን መጥቷል? አሁን ቴክኖሎጂ እና ፊዚክስ እንዴት ነው የሚገናኙት የሚለው ነው። ስለዚህ አሁን አፕሊኬሽን ፊዚክስ ኤንድ ኢንጂነሪንግ እና ቴክኖሎጂን አንድ ጋር እናደርጋቸው። ፊዚክስ አለ፣ ኢንጂነሪንግ አለ፣ ቴክኖሎጂ ሶስቱን ሪሌሽንሽፕ ብለን ያለው። ሶ ምንድን ነው የሚለን እዚህ ጋር ፊዚክስ ኤንድ ቴክኖሎጂ አር ኢንተርኮኔክትድ፣ በጣም የተያዙ ናቸው። ዊዝ ሳይንስ ሴኪንግ ቱ አንደርስታንድ ዘ ናቹራል ወርልድ ዩዚንግ ቴክኖሎጂ ኤንድ ኢንጂነሪንግ ዩዚንግ ሳይንቲፊክ ዲስከቨሪ ቱ ዲዛይን ፕሮዳክት ኤንድ ፕሮሰስ ሶልቭ ሶሳይታል ፕሮብለም። የተለያዩ ምንድን ነው እንግዲህ ዋና ዓላማው ምንም ተማርን ምንም ማደረግን ምንም የሆነ ችግር ማፍታት አይደል? የሆነ ችግር ማፍታት የተለያዩ ሶሳይታል ወይም ደግሞ ናሽናል የሆኑ የሀገር ችግሮች አሉ። ለምሳሌ ፖቨሪቲ ማለት ነው። ያንን የሆነ ሳይንስ ወይም ቴክኖሎጂ ተጠቅመን ያንን ማስወገድ ነው ዋናው ዓላማው ማለት ነው። ስለዚህ ፊዚክስ እና ቴክኖሎጂ ደግሞ አንድ ጋር ሆነው የተለያዩ ከኢንጂነሪንግ ዲፓርቶች ጋር አንድ ጋር ሆነው የተለያዩ የሂውማን ፕሮብሌሞችን ለመፍታት የተለያዩ ፕሮዳክቶችን ዲዛይን ያደርጋሉ። ከዛ ፕሮሰስ አድርገው አውጥተው እነኛን ቴስት በማድረግ ለማህበረሰቡ ያቀርቡልናል የሚለን
ቴክኖሎጂ ኤግዚስት ዊዛውት ሳይንስ ኤንድ ሳይንስ ኢዝ ሞር ኢፌክቲቭ ዊዛውት ኢት ይላል። ይሄኛው ነገር መጽሐፎች ላይ ያገኘሁት ግን አልገባኝም፣ ብቻ ቼክ አድርጉት እስኪ። ቴክኖሎጂ ኤግዚስት ዊዛውት ሳይንስ፣ ቴክኖሎጂ አለ ሳይንስ እናገኛለን። ኤንድ ሳይንስ ኢዝ ሞር ኢፌክቲቭ ዊዛውት ኢት አይመስለኝም። ሳይንስ እንዴት ነው አለ እንትን ኢፌክቲቭ? ይሄን ሚስቴክ በላችሁ ሰርዙት፣ ማለት ጀስት ኢት እንደማያስፈልግ ማለት ነው። አይ ቲንክ እኔም እንትን ተሳስቼ ከሆነ ሳወጣው ኖቱን በዛ መሰረት እዩትና ተውት። ስለዚህ ይችኛዋ ነገር ተዋት። ሞደርን ሳይንቲፊክ ኤክስፐሪመንት፣ ሮኬት ቴክኖሎጂ፣ ኤክስራይ ቴክኖሎጂ፣ አቶሚክ ስትራክቸር ስተዲ አር ኦል ኢንፍሉዌንስ ባይ ቴክኖሎጂ። እነዚህ ሁሉ በቴክኖሎጂ ኢንፍሉዌንስ ይደረጋሉ ማለት ነው። አሁን ለምሳሌ ሞደርን ቴክኖሎጂ የምንላቸው ለምሳሌ ሮኬት ቴክኖሎጂ፣ አሁን ለምሳሌ ባላስቲክ ሚሳኤል፣ እነዚህ ሩሲያ እንደዛ ሶነጨፈች ምናምን ነገር ምናምን ስትባሉ እነኚህ ነገሮች ሁሉ ሪሊ ኦን ዲፔንድ ላይ ፊዚክስ ላይ ዲፔንድ ይሆናሉ ማለት ነው። ኤክስራይ ቴክኖሎጂ፣ ኤክስራይ ምን መሰላችሁ? ሬስ ምንድነው? ወደ ሰውነታችን ውስጥ የሆነ ጨረ ይደረግ እና ከዛ ከኮምፒውተር ጋር ተገናኝቶ ምናምን ነገር ከዛ ሰውነታችን ውስጥ ያሉትን ሪፍላክት አድርጎ ምናምን ነገር የተለያዩ በሽታዎች ሲኖሩ በኮምፒውተር ላይ ዲስፕሌይ አድርጎ ያሳየናል ማለት ነው። እነኛ አሁን ዘ አፕሊኬሽን ኦፍ ፊዚክስ ኢን ኢንጂነሪንግ አንድ ሜል ጤና ላይ ያለው ነገር ነው ማለት ነው። ስለዚህ አቶሚክ ስትራክቸር ስተዲ አር ኢንፍሉዌንስድ ባይ ቴክኖሎጂ። አቶሚክ ስትራክቸር እንዴት ነው የአተምን ስትራክቸር ስናጠና በቴክኖሎጂ እንዴት ነው ኢንፍሉዌንስ የሚደረገው ካላችሁ፣ ደግሞ አሁን አተም በጣም ትንሽ የሆነ ፓርቲክል ነው። ያንን ማየት በጣም እንቸገራለን። ስለዚህ ምን ያስፈልገናል? ማይክሮስኮፕ፣ የተለያዩ ነገር። እነኛ ማይክሮስኮፕ ነው ደግሞ የሙጤት ናቸው፣ በቃ የቴክኖሎጂ ናቸው ማለት ነው። ዘሌሽን ቢዩቲ ሆን ሳይንስ ፊዚክስ ኢንጂነሪንግ ቴክኖሎጂ ከአንዲሳ መረጃ ሲማቴክስ እዚ ጋር የምትመለከቱት የሚሳ መረጃ ተደርገዋል የሚላል። እዚ ጋ ያለ ፊዚክስ አለ፣ እዚ ጋ ደግሞ ያለ ኢንጂነሪንግ አለ፣ እዚ ጋ ደግሞ ቴክኖሎጂ አለ። ሁሉም ምንድን ናቸው? እዚ ጋ የተገናኙ ናቸው፣ አንድ ጋር የተያያዙ ናቸው፣ ኢንተርዋይንድድ ናቸው፣ ኢንተርኮኔክትድ ናቸው ማለት ነው። ስለዚህ ያው የአንደኛው አድቫንስመንት ለሌላኛው አድቫንስመንት በጣም ያስፈልገናል ነው የሚለን ማለት ነው። ቴክኖሎጂ ጀነሬቲንግ ነው ፊዚክስ የሚለው አሁን ከጊዜ ወደ ጊዜ የተለያዩ ነገሮች እየተሻሻሉ ይመጣሉ። ሌላው ከዚህ ኔክስት ቪዲዮ ላይ የምናየው 1.3 ላይ ሜዲካል ፊዚክስ የሚል ነው። እንግዲህ እስካሁን 1.1 ላይ ምን አይተናል? ፊዚክስ ኤንድ አይናት ፊልድ የሚል አየን። ማለት ፊዚክስ በዩኒት ፊልዶች ላይ ምን ጥቅም እንዳለው፣ ፊዚክስ በኬሚስትሪ ላይ፣ ፊዚክስ በባዮሎጂ፣ ፊዚክስ በጂኦሎጂ፣ በአስትሮኖሚ። አሁን ደግሞ በዛሬ ቪዲዮችን ላይ ምን አየን? አፕሊኬሽን ኦፍ ፊዚክስ ኢን ኢንጂነሪንግ ኤንድ ቴክኖሎጂ አየን። በኢንጂነሪንግ እና በቴክኖሎጂ ላይ ምን አይነት አፕሊኬሽን አለው ፊዚክስ የሚሉትን ነገሮች በቴክኖሎጂ ስጋ ያየሩ ነው። በኢንጂነሪንግስ ላይ ምን አይነት ጥቅም አለው የሚሉትን በሲቪል ኢንጂነሪንግ፣ በኤሌክትሪካል፣ በመካኒካል ኢንጂነሪንግ ብዙ አይነት ሌሎችም ኢንጂነሪንጎች አሉ። ባይዘወይ ዝም ብለን ጀስት ለቤት ተሳናቸው ነው እንጂ ማለት ነው። እና በጣም ፊዚክስ የተ ቦታ አሁን ሚታ ላይ አፕሊኬሽን ፊዚክስ ለምትማሩ ያንን ነገር ነው። ቲዮሪ ስለሆነ ጀስት ከዚህ ላይ መጠው ጥያቄዎች ብዙ የሚያስቸግሯቸው ግን ጀስት እንዳለመስረል ነው ቲዩቶሪያል ማዘጋጅላችሁ። በቀጣይ ቪዲዮችን ላይ ሜዲካል ፊዚክስ የሚለው በሚለው እስከምንገናኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ግን ሰብስክራይብ አድርጉ፣ ላይክ አድርጉ። ለእናንተ ላይክ ማድረግ ቀላል ነው፣ ለብዙ ተማሪዎች እንዲደርስ ስለሚያግዝ ላይክ አድርጉ፣ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው። የዛሬው ቪዲዮ ይህን ይመስል ነበር። ያልገባችሁ ማንኛውም ነገር ካለ ኮሜንት ላይ መጻፍ ትችላላችሁ፣ አነበዋለሁ፣ ከዛ ሪስፖንስ ሰጣችኋለሁ ማለት ነው። ኔክስት ሜዲካል ፊዚክስ የሚለው እንገናኛለን። እስከዛው ሀቢ ነስተ